ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። ውድ ተመልካቾቻችን የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር መስራችና የበላይ ኃላፊ በሆኑት በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል እየተዘጋጀ በናሁ ቴሌቪዥን በየሳምንቱ እሁድ ማታ ከ3 ሰዓት እስከ 3 ሰዓት ከ30 እንዲሁም በድጋሚ ሰኞ ጧት ከ12 ሰዓት እስከ 12 ሰዓት ከ30 አውደ ስብከት የተሰኘው መርሃ ግብር ይቀርባል። ለህይወቱ እንዲጠቀሙበት በታላቅ አክብሮት ተጋብዘዋል። ተከታተሉን። አውደ ዓመት ለባርኮ ባርኮ አውደ ዓመት ነይ ማርያም ለምሕረት ተሳይል ነይ ማርያም ለምሕረት ተሳይል አሀ ነይ ማርያም ለምሕረት ተሳይል ነይ ማርያም ለምሕረት ተሳይል አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ነይ ማርያም ለምሕረት ተሳይል ነይ ማርያም ለምሕረት ተሳይል አሀ ነይ ማርያም ለምሕረት ተሳይል ነይ ማርያም ለምሕረት ተሳይል አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ነይ ማርያም ለምሕረት ተሳይል ነይ ማርያም ለምሕረት ተሳይል አሀ ነይ ማርያም ለምሕረት ተሳይል ነይ ማርያም ለምሕረት ተሳይል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ማርታ መስፍን ይባላል። የመጣሁት ከማማ ሰንበት ትምህርት ቤት ህፃናት ክፍል ነው። እማቀርብላችሁ ጥያቄና መልስ ነው። ሀገራችን ማን ናት? ኢትዮጵያ። በትክክል ተመልሷል። ሀገራችን ኢትዮጵያ ከሆነች እኛ ምን ተብለን እንጠራለን? ኢትዮጵያውያን። በትክክል ተመልሷል። ስላሴን አብ ወልድ ወመንፈስ ቅዱስ ብለን እንጠራቻለን። ታዲያ ከሶስቱ አንዱ አካል ሰው ሆኗል፣ እሱ ማን ነው? መልሱ ወልድ ኢየሱስ ክርስቶስ። በትክክል ተመልሷል። እመቤታችን ድንግል ማርያም በሰው ልጅ ድህነት ውስጥ ታላቅ ሱታፊ አላት። ይህንን ጠቅልለን ስንጠራው ምን ብለን እንጠራዋለን? ቶሚ። ምክንያተ ድህን ትባላለች። በትክክል ተመልሷል። መጽሐፍ ቅዱስ ምንድን ነው? እድሉ ስለተሰጠኝ አመሰግናለሁ። መልሱ የህይወት ቃል ነው። በትክክል ተመልሷል። ዘመን ሲለወጥና አዲስ ዘመን ሲመጣ ምን ማድረግ አለብን? በድጋሚ እድሉ ስለተሰጠኝ አመሰግናለሁ። መልሱ የነበረን ኃጢአት አስወግዶ በአዲስ መንፈስ መመላለስ። በትክክል ተመልሷል። ልጆች ለእናት ለአባታቸው ምን ማድረግ አለባቸው? እድሜ እንዲረዝም ዘንድ ወላጆቻችንን ማክበር አለብን። በትክክል ተመልሷል። ጥያቄን ጨርሻለሁ። ስላዳመጣችሁኝ አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ስፍራ የተገኛችሁ እግዚአብሔር ልጆች እንደምን ከረማችሁ? እንኳን አደረሳችሁ። እስቲ አመስግኑት እግዚአብሔር። ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በፍቅር ችግሩን አልፈን ስላደረሰን እግዚአብሔር የተመሰገነ ይሁን። አመስግኑ። እንኳን አደረሳችሁ ሁላችሁ።
በዓለም ያላችሁ ሁላችሁ እንኳን አደረሳችሁ እንኳን አደረሳችሁ እንኳን አደረሰን። የሞቱትን ነፍስ ይማርልን። በስቃይ በፈተና ያሉትን እግዚአብሔር ይድረስላቸው። ስለዚህ የትምርታችን ርዕስ በአዲስ አመት አዲስ ህይወት። ሁላችሁ ተመኝታችኋል? ሁላችሁ አስባችኋል? አዎ፣ ማሰብ ይጠይቃል። ራይ ያስፈልጋል። ራይ የሌለው ሰው መረን ነው ይላል። የመኖር ተስፋ የሌለው ሰው አዎ መረን ነው ይላል መጽሐፍ ነው ያለው ጠቢቡ ሰለሞን። ስለዚህ በአዲስ አመት አዲስ ህይወት ለመያዝ ምን ያህል ዝግጁ ናችሁ? ራያችሁ ተስፋችሁ ምንድነው? ይሄንን ነው የምናየው። እግዚአብሔር እንዲህ ይላል በመዝሙር 64 ቁጥር 9 ላይ ምድርን ጎበኘሃት አጠጣሃትም ብልጽግናዋንም እጅግ አበዛህ በቸርነትህም አመትን ታቀናጃለህ ይላል። እንጨቱ ሁሉ ያብባል፣ እህሉ ያፈራል፣ እሸት ይበላል። በጣም ደስ ይላል አይደለም ወገኖች? አዎ። መስከረም እንግዲህ በእውነት በአገራችን አቆጣጠር እንግዲህ የኛ አመተ ምህረት የሚጀምረው በመስከረም ነው። የፈረንጆቹ አዲስ አመት የሚጀምረው ደግሞ ወርሃ ጥር ነው። በጥር ወር የነሱ አመት ይጀምራል። የኛ ደግሞ በመስከረም ላይ ስንመጣ ይሄ ያበበው ሁሉ ያፈራል፣ እሸቱ ይቀመሳል፣ ይበላል። ስለዚህ እግዚአብሔር ምድርን ጎበኘሃት አጠጣሃትም አለ በልበ አምላክ ዳዊት አድሮ። ብልጽግናዋንም እጅግ አበዛህ በቸርነትህ አመትን ታቀናጃለህ። ለዚህ ነው እንግዲህ እግዚአብሔርን መፈለግ። እግዚአብሔርን የሚፈልጉት ሁሉ ያገኙታል። እግዚአብሔርን የሚፈልጉ ሁሉ ይጠግባሉ። እግዚአብሔርን የሚፈልጉ ሁሉ ያብባሉ፣ አብበውም ያፈራሉ። የእግዚአብሔርን ማዳን ያያሉ፣ ከእግዚአብሔር ጋር ይኖራሉ ተደስተው። ከአበባ ወደ እሸት፣ ከእሸት ወደ ምርት ተሸጋግረው ይኖራሉ። እግዚአብሔር የተመሰገነ ይሁን። ከአመት አመት እየቆጠረ የሚያዘልለን ማን ነው? ከአመት አመት እየቆጠረ የሚያደርሰን ማን ነው? አዎ፣ አዲስ አመት አዲስ ህይወት ያስፈልጋል። አንደኛ የጴጥሮስ መልእክት ምዕራፍ 4 ቁጥር 3 ላይ እንዲህ ይላል፣ የአህዛብን ፈቃድ ያደረጋችሁበት ዘመን ይበቃል። ያ የአህዛብ ፈቃድ ምንድን ነው ስለን ይዘረዝርና ይነግረናል ቅዱስ ጴጥሮስ። ያ የአህዛብ ፈቃድ፣ ያ ያሳለፍነው ዘመን፣ አዎ እንዲህ ይላል፣ በመዳራት፣ በስጋ ምኞት፣ በስካር፣ በዘፈን፣ ጣዖት በማምለክ፣ በግድያ፣ ደም በማፍሰስ፣ በመቀማት፣ ጉቦ በመቀበል የተመላለሳችሁበት ዘመን ይበቃል ይላል። አይበቃም? ኃጢአት እኮ ይሰለቻል። የማይጠገብ ፍቅር ነው። የማይጠገብ ሰላም ነው። አይደለም ወገኑ? ሰላም ሁሉ ያስፈልጋል አይደል? ሰላምን የሚሰለች ሰው አለ? ሰላም በቃኝ የሚል ሰው አለ? ፍቅር በቃኝ የሚል ሰው አለ? የለም። ፍቅር ሁሉ ያስፈልጋል። ፍቅር ለሁሉ ያስፈልጋል። ለህፃናቱ፣ ለሽማግሌው፣ ለትንሹም፣ ለትልቁም፣ ለሁሉ። አዎ ሰላም ፍቅር ያስፈልጋል። ፍቅር ከሌለ ሰላም የለም፣ ሰላም ከሌለ ፍቅር የለም። አይደለም ወገኑ? ስለዚህ ፍቅር ያስፈልገናል። ፍቅር ካለ ደግሞ ሰላም አለ፣ ሰላም ካለ ደግሞ ፍቅር አለ። ፍቅር ማን ነው? ለዚህ ነው ቅዱስ ጴጥሮስ
የአህዛብ ፈቃድ መግደል ነው። የአህዛብ ፈቃድ መስረቅ ነው። የአህዛብ ፈቃድ መዳራት ነው። የአህዛብ ፈቃድ የሥጋ ምኞት ነው። የአህዛብ ፈቃድ አብዙምቶ መጠጣት ነው። የአህዛብ ፈቃድ መስከር ነው። የአህዛብ ፈቃድ ዝሙት ነው። እግዚአብሔርን ረስተዋልና እግዚአብሔርን አያውቁትምና ይህንን ዘመን ይበቃል። በዚህ የተመላለሳችሁ ሰዎች አሁን አይበቃም። በ2012 ብዙ መከራ አየ። ብዙ ደም ፈሰሰ። ብዙ ሰው ተለያየ። አሁን በ2013 ዘመነ ማቴዎስ ይመጣ። ከዚህ ለመውጣት ስንቶቻችሁ ተዘጋጅታችኋል ነው? ክፋት የሌለበት የለም። መቀኝነት የሌለበት የለም። ቂም በቀል የሌለበት ሰው የለም። ቂማችሁን በቀላችሁን ትታችሁ ሰላም ፈልጋችሁ ከእግዚአብሔር ጋር ለመኖር ወስናችሁ እሺ ብትሉ በሉስት ይላችሁ ብትታዘዙ የምድርን በረከት ትበላላችሁ። እሺ ባትሉ ባትታዘዙ ሰይፍ የትበላችኋለች ይላል እግዚአብሔር። የትኛው ይሻላል? ሰይፉ ይሻላል? በረከቱ ይሻላል? አዎ በረከቱ ይሻላል። በበረከት መኖር አይሻልም ወገኖች? በበረከት መኖር፣ በይቅርታ መኖር፣ በይቅርታ ማለፍ። ስለዚህ 2013 የምንድንበት፣ ንስሐ የምንገባበት፣ የምንመለስበት፣ ሰላም፣ ፍቅር፣ አንድነት ይዘን የምንኖርበት ዘመን መሆን አለበት። ያንን መመኘት ያስፈልጋል። ማንም በቤቱ ይሄን መስራት ያስፈልጋል። ሁሉም በቤቱ እንደዚህ ብሎ ካሰበ ወደ ራሱ ከተመለሰ ነገ ሁሉም አንድ ይሆናል። የተለያየው አንድ ይሆናል ማለት ነው። እግዚአብሔር ይታረቀዋል ማለት ነው። ስለዚህ መጥፎ ድርጊት ወደ ኋላ ሊመልሳችሁ አይገባም ይላል። ያ ዘመን አልፏል። ያ ዘመን በክፉ ተመዝግቦ አልፏል። በበሽታ ሁሉ በቁም እስረኛ ሆኖበት፣ ሁሉ ተለጉሞበት፣ ሁሉ ታስሮበት፣ ሁሉ ደህይቶበት፣ ሁሉ ተርቦበት፣ ሁሉ ተቸግሮበት፣ ያ ክፉ ዘመን ሊያልቅ ትንሽ ቀን ቀረ። ይህን ትንሽ ቀን እግዚአብሔር በሰላም ያጠናቀው። ሁኔታዎች ናቸው ሰውን ከፍና ዝቅ የሚያደርገው። ፈጣሪ ደግሞ ከፍና ዝቁን በፈለገው ጊዜ ይገለብጠዋል አይደል? ይቀይረዋል። ቅድም ታሪክ ይቀየራል ነታው ይቀየራል። ይሄ ታሪክ ይቀየራል። ስለዚህ አንዱ እዚህ ውስጥ የምናየው የዛሬው ቀን የአብሮነት ቀን ነው። ይሄ አካባቢ ደግሞ በአብሮነት የሚታወቅ ነው። ስራቸውም ብዙ ነገሮችን አዋህደው ለዓለምም ለሀገር የሚጠቅም ጥበብን የምናይበት አብሮነትን የምናይበት ቀን ስለሆነ ይሄን አብሮነታችንን በስራ የገለጽነው ነው። እርስ በርስ ደግሞ በፍቅር በአንድነት በመቻቻል በመተጋገዝ ልናጠናክረውና ልናዳብረው ይገባል። አንዱ ይሄኛው መልእክት ነው። ሌላኛው መልእክት እንግዲህ አባታችን ብዙ እርዳታ ነው እያደረጉ ያሉት። እዚህ እርዳታ ውስጥ መተባበር መተጋገዝ ቅድም እንደተገለጸው ነው። ለምሳሌ እሳቸው ያደረጉት ነገር ብዙ ሰው ጋር ያለውን ሐሳብ ብዙ ሰው ጋር ያለውን ገንዘብ ወደ አንድ እንዲሰበሰብ ወደ አንድ እንዲመጣ አድርገው ለብዙ ሰዎች እገዛ ያደረጉ ነው። ይሄ እዚህ ወረዳ የመጀመራቸው ይመስለኛል። ወረዳ 4 ግን 3 ጊዜ እገዛ አድርገዋል። 3 ጊዜ 3ቱም ጊዜ ከ500 ሺህ ከ600 ሺህ በላይ አንዳንድ ጊዜም አንደኛው ጊዜ እስከ 1 ሚሊዮን ብር ድረስ እርዳታ እገዛ አድርገዋል። ዛሬም እንደምታዩት ከ600 ሺህ ይመስለኛል ከ600 ሺህ ብር በላይ ገንዘብ የሚያወጣ አሁን እጃችሁ ላይ የገባውን እገዛ አድርጓል። ስለዚህ በምድር ላይ ስንኖር አሻራ አሳርፈን ማለፍ ይገባናል። የምንታወስበት እንደው ዝም ብለን ኖረን መጨረሻ ወደማይቀረው ወደ አፈሩ መቀላቀል ብቻ ሳይሆን አሻራ
ትውልድ ሊጠቅሰን ትውልድ ሊያስተውሰን የሚችል አሻራ ሰርተን ማለፍ ይኖርብናል። መምህራችን በትምርታቸው እናስተውሳቸዋለን። በትምርታቸው ሁሉ ጊዜ ምናቀው ነው። ግን ደግሞ ከትምርቱም በላይ ደግሞ የምንማረውን ትምርት መኖር የምንናገረውን ነገር ደግሞ አድርጎ ማሳየት ደግሞ ከአባታችን ሌላ የተማርነው ትምርት ነው። መተጋገዝን፣ መርዳትን፣ መስጠትን ይሄ ብዙ ሰዎች ይሉታል። እርዱ ብዙ ሰዎች ይላል፣ አግዙ ስጡ ብዙ ሰዎች ይለዋል። ሆኖ የሚገኝ ሰው ግን የለም። ፍቅር ስጡ ይላል፣ ፍቅር የሚሰጥ ግን ብዙ አናይም። ያላችሁን አካፍላችሁ ስጡ ይላል ሁሉም ሰው ይላል። ሆኖ ስናየው ግን በጣም ጥቂት ሰው ነው በዚህ የሚገኘው። ስለዚህ መምህራችን ቤተ ክርስቲያናችንም ጭምር የምትለውን የምትተገብር የምታስተምረውን ሆና የምትታይ ቤተ ክርስቲያን ናት ማለት ነው። ስለዚህ ይሄ አሻራ ነው። መቼም ብንሆን እኛ ብናልፍም እሳቸው እግዚአብሔር በጠራቸው ጊዜ ቢሄዱም ይሄ መልካም ስራቸው ግን ሐውልት ነው፣ አሻራ ነው፣ መቼም አይጠፋም። ስለዚህ ሁላችንም በህይወት እያለን ሊጠቀስልን የሚችል አሻራ ማኖር አለብን። ባታዊ ገብረ መስቀልንም አቶ ፍስሐ ጥበቡንም ስላስተላለፉት መልእክት በጣም ከልብ ነው የምናመሰግናቸው። አንድ ጊዜ እስቲ በሞራል አመስግኑልኝ። ዘይታችሁንና ዱቄታችሁን ብድግ ብድግ አድርጉና ያዙ። እስቲ እናመሰግናለን። ይዛችሁ ወደ ቤታችሁ ሰላም አሉ። መልካም ዓመት በዓል። በእውነት እኔ የምወደው ዓላማ ያለው ሰው ነው። እንግዲህ ስንታየው ዓላማ ያለው ሰው ነው። የወደቁትን አንሱ፣ የሞቱትን ቅበሩ፣ በሕይወት ያሉትን ደግሞ አስተምሩ ብዬ የሰጠሁትን መመሪያ ከዓላማ እስከ ድርጅት አድርሶታል። ይሄ ትልቅ ዓላማ ነው። ለወረዳ 4 ለወረዳ 5 ለ1000 ሰው ዱቄት ዘይት ስናድል ነው ዛሬ የዋልነው። ለዛሬው ይዘን የመጣ ነው 5 ኩንታል ጤፍ፣ 5 ኩንታል ስንዴ፣ 1 ኩንታል ደግሞ ለወጥ ምስር፣ ድፍን ምስር ነው ያመጣንላቸው። አሁን ግን እነዚህ በአንድ ላይ በማዕከል ስላሉ በሬም ቢሆን ዶሮም ቢሆን እናንተ እንግዲህ ማጣፈጫ አድርጉበት። 30,000 ብር ነገ እናስገባላችኋለን። በጣም በጣም አመሰግናለሁ። ከመነሻ ከጎዳና ላይ ከተነሳው ጀምሮ አልተለዩኝም። አሁንም ወደፊትም ቤቱን አብረን እንደምንሰራ እናምናለን። እግዚአብሔር ይስጥልን። ሊቀ ትጉሃን ባይታዊ ገብረ መስቀል ኃይለ መስቀል ወደ መድረኩ እንዲመጡልን ጋብዛለሁ። ወደ አባታችን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሩቅም ከቅርብም የተሰበሰባችሁ የእግዚአብሔር ልጆች እንደምን ከረማችሁ? ተመለሱና በሕይወት ኑሩ። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 31 ላይ የምናገኘው ኃይለ ቃል ነው። ተመለሱና በሕይወት ኑሩ። በሕይወት የኖሩት ሰዎች እንደኔና እንደናንተ ሰዎች ናቸው። ነገር ግን ከእግዚአብሔር ጋር ስለኖሩ ዛሬ ለእኔና ለእናንተ አማላጅ መድኃኒት ሆነዋል። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። እስቲ አመስግኑት እግዚአብሔርን። በሕይወት መኖር ትልቅ ነገር ነው። አቡነ ሀብተ ማርያም እግዚአብሔር ስለመረጣቸው በሕይወት ኖረዋል። አቡነ ተክለ ሃይማኖት እግዚአብሔር ስለመረጣቸው በሕይወት ኖረዋል። እግዚአብሔርም ያለው ይሄን ነው፣ ተመለሱና በሕይወት ኑሩ። የጻድቃን መንገድ ይሄ ነው። የቅዱሳን መንገድ ይሄ ነው። የጸደቁት የአባቶቻችን እግዚአብሔርን ያገኙት እናቶቻችን አባቶቻችን በሰማዕትነት በጽድቅ በብርሃን ተመላልሰው የዘላለሙን ብርሃን
ተጎናስፈው እየኖሩ ነው ያሉት። ደስ ይበላችሁ። እግዚአብሔር ይተመሰገነ ይሁን። ደግሞ በከንቱ ሰው ለምን ይሞታል? በከንቱስ ለምን ይጠፋል? ወገኔ እግዚአብሔር የእስራኤል ቤት ሆይ፣ እስራኤል ማለት ያዕቆብ ማለት ነው። ያዕቆብ ማለት እስራኤል ማለት ነው። እግዚአብሔር አምላክ በመጀመሪያ ያዕቆብ ብሎታል፣ ኋላም ደግሞ እስራኤል ብሎታል። የደጋጎቹ አባቶቻችን ዘሮች ነን። እኔ የአብርሃም የይስሐቅ ያዕቆብ አምላክ ነኝ፣ የሕያዋን እንጂ የሙታን አምላክ አይደለሁም ይላል እግዚአብሔር። ስለዚህ ነው ስለምን ትሞታላችሁ? ምንድን ነው የሚገለው ንገሩኝ እስቲ። ኃጢአት ነው የሚገለው። የሟቹን ሟች አልፈልግም አልፈቅድም ይላል እግዚአብሔር። ከዚህ ዓለም መሞት ሁሉም ይሞታል፣ ማንም አይቀርለት። አቡነ ሀብተ ማርያምም አርፈዋል፣ አቡነ ተክለ ሃይማኖት አርፈዋል፣ ክርስቶስ ሠምራ አርፋለች፣ ቅዱስ ጊዮርጊስ ሰማዕታት፣ መርቆሪዎስ ሁሉም አርፈዋል። የማያርፍ የለም። የሞት ሞት ግን ሁለተኛ ሞት ነው። ሁለተኛ ሞት የሞተ ሰው የሚኖረው በሲኦል ነው። እግዚአብሔር እንዲህ ይላል፣ ወደ እኔ ተመልሳችሁ በሕይወት ኑሩ። አይሻለንም? እግዚአብሔር ወገኖች ይሻለናል አይሻለንም? የሰው ነገር እንደው ይበቃናል። እስቲ ተመልከቱ፣ ስንቶች ሞቱ። መቼም ገሎ ጽድቅ የለም፣ ደም አፍሶ ጽድቅ የለም፣ ቋንጃ ቆርጦ ቤት አቃጥሎ ጽድቅ የለም። ክፉ ሕይወትና ክፉ ምኞት የሰይጣን ነው። ይሄ ክፉ ማን ነው? ሰይጣን። እርሱ ነፍሰ ገዳይ ነው ወገን። የዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ስትመለከቱ እንዲህ የሚል ኃይለ ቃል ታገኛላችሁ። አቡሃ ለሐሰት፣ የሐሰተኞች አባት ዳቢሎስ ነው ይላል። እርሱ አስቀድሞ ነፍሰ ገዳይ ነበረ። አዳምን የገደለው ማን ነው? ዳቢሎስ። እጸ በለስ አብልቶ ገደለው። አስቀድሞ እሱ ነፍሰ ገዳይ ነበረ። ታዲያ ዛሬ ሐሰቱ በዛ፣ ኃጢአቱ በዛ፣ ደም መፋሰሱ በዛ። ተመለሱና በሕይወት ኑሩ። መመለስ ማለት መጸጸት ማለት ነው። መመለስ ማለት ኃጢአትን ማወቅ ማለት ነው። ኃጢአቱን ያላወቀ አይጸጸትም። ምንድን ነው ኃጢአት የሚል ሰው እኮ አለ። ገላትያ 5:16 ያለውን አነብላችኋለሁ። ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ አድመኝነት። ስንት ሆነ? 16 ኃጢአት። ይህንን የሚያደርግ የእግዚአብሔርን መንግሥት አይወርስም። ተመለሱና በሕይወት ኑሩ። መመለስ ማለት ኃጢአትን ማወቅ፣ አዎ በድያለሁ ብሎ መመለስ ነው። ለማን ነው የምንናዘዘው? ለእግዚአብሔር። ለእግዚአብሔር ስትናገሩ ለካህኑ ነው። በምድር ያሰርከው በሰማይ እየታሰረ ይሆን? በምድር የፈታው በሰማይ እየተፈታ ይሆን? እንካ ቁልፉን ተብሏል ለዚህ ለጴጥሮስ። ክብር ምስጋና ለመድኃኒዓለም ይሁን። እስቲ አመስግኑት እግዚአብሔርን። ይሄ ሁሉ ካህን ጴጥሮስ ነው። ያንን የኃጢአት እስራት እንዲፈቱ ሥልጣን ሰጣቸው። ክብር ምስጋና ለመድኃኒዓለም ይሁን። የኃጢአት እስራት ተፈታችሁ፣ መንግሥተ ሰማያት እንድትገቡ በኃጢአት ታስራችሁ እንዳትሞቱ። ጌታ ሂዱና የታሰረች አህያ ታገኛላችሁ፣ ፍቱና አምጡልኝ። ማንም ለምን ትፈታላችሁ ቢላችሁ ለጌታ ያስፈልገዋል በሉ አላቸው። ለጌታ እናስፈልገዋለን አናስፈልገውም? ንገሩኝ። አህያዋ ስትፈታ የ5000 የ500 ዘመን የአጋንንት እስራት ተፈታ። ደስ ይበላችሁ፣ እግዚአብሔር ይመስገን። ይኸው ነው አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል። እውነት ነው ወገኖች። አዎ የእግዚአብሔር ማደሪያ የሆነ ሰው የእግዚአብሔር ቤተ መቅደስ ነው። የሰይጣን ማደሪያ የሆነ ዛራንጋሽ የሆነ አጋንንት ጎታች የሆነ ጠንቋይና አስጠንቋይ እነዚህ የእግዚአብሔር መቅደስ አይደሉ።
ሰው በህይወት ሁለት ማደሪያ ሊሆን ይችላል። አንዱ የጨለማው ማደሪያ፣ አንዱ የብርሃኑ ማደሪያ ሊሆን ይችላል። የዚህ ዓለም ገዢ የጨለማ አበጋዝ ነው። የዚህ ዓለም ገዢ ይመጣል። ከናንተ ጋር ብዙ አልነጋገርም ማለ ጌታ ኢየሱስ ክርስቶስ። የዚህ ዓለም ገዢ ያደረባቸው ሰዎች በጨለማ ውስጥ ይኖራሉ። ስሙንም አይጠሩትም አያውቁትም። ይብል አብድ በልቡ አልቦ እግዚአብሔር ሰነፍ በልቡ አምላክ የለም ይላል። ሐስሮሮክሱ በመግባር ይሆም ባስተሳሰባቸው ረከሱ ጎሰቀሉ ተብሎ ተጽፏል። ስለዚህም የእግዚአብሔር ቤተ መቅደስ የሆነ ሰው ስጋውን ይበላል ደሙን ይጠጣል በህይወት ይኖራል። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። ስንቶቻችሁ ናችሁ የዚህ መቅደስ የግዝም አደረያ የሆናችሁ የጌታ የኢየሱስ ክርስቶስ ልጆች የሆናችሁ ስንቶች ናችሁ? ራሳችሁን ፈትሹ። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንዲህ ይላል፣ ላመኑበት ሁሉ የእግዚአብሔር ልጅ ሆኑ ዘንድ ስልጣን ተሰጣቸው ይላል። ክብር ምስጋና ለመድኃኔዓለም ይሁን። አያ ቃልዎት ያሰማልን። ሁሉም በጊዜው ውብ አድርጎ ፈጠረ። 2010 ወደዚህ ቦታ የመጣሁት እኔ ይችላልኛው ቤት ያው ሁላችሁም ታውቋታላችሁ። ከዚች ነው የገባነው። መብራት አልነበረውም። ስንመጣ በጽዋፍ ነው የገባነው። በሶስተኛው ቀን ወደ መብራት ኃይል ነው ግስገሳ ያደረገ። ያካባቢው ዝብ ማቴሪያል በማዋጣት ገንዘብ በጉልበት ብዙ ስላገዙን ቅዱስ ራጉኤል እየመራን ይሄን ስራ ከዚህ ደርሰናል። እንግዲህ ለዚህ ሁሉ ክብር ስላበቃች ድንግል ማርያም ሁሉን ነገር አስተካክላ ከልጅዋ ከመድኃኔዓለም ተማልዳ የፈቀደችላቸው ሰዎች ይህን ስራ ሰርተውታልና ልብላችሁ እግዚአብሔርን አመስግኑልኝ። በሉ እንግዲህ ልጆች እስኪ የሚጠጣውንም ወደዚህ በሉ እስኪ። እሰይ እሰይ ልጆች ተባረኩ። ኑ ግቡ ኑ ግቡ። እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ። ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ። እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ። ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ። እሰይ ደስ ደስ ይበላችሁ። ልጆቼ ተባረኩ። አመት አመት ያደርሳችሁ። ከቅዱስ ዮሐንስ መድኃኔዓለም በረከት ያካፍላችሁ። እደጉልኝ። ተባረኩ። በሉንግ የበዓል ከብረው ይቆዩ ከብረው ትጉሃን መምህር ባይታዊ ገብረ መስቀል ኃይለ መስቀል በእውነት የቤተ ክርስቲያን መብራት የቤተ ክርስቲያን አለኝታ ልልላችሁ አመስግኗቸው። በእውነት ወደ ክቡር አባታችን መላከ ምሕረት ሀገራችን ኢትዮጵያን ይጠብቅልን። በተለያየ ምክንያት በአልጋ ቁራኛ ያሉትን ወገኖቻችን በያሉበት የምሕረት እጁን እግዚአብሔር ይዘርጋልን። ሊያጡትን እንዲያገኙ ያድርግልን። አቡነ ዘበሰማያት። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14